አመሰግናለሁ። በቅድሚያ ሁላችንንም በኢትዮጵያ የሚገኙ ሙስሊሞችን በመላው ዓለም ያለው የኢትዮጵያ ሙስሊሞችን ሁሉ እንኳን ለኢድ አልፈጥር በዓል 1443ኛው ዓመት ለሂጅራ የኢድ አልፈጥር በዓል በሰላም አደረሳችሁ ነው የምለው። እንግዲህ ይሄ ኢድ መልካም የረመዳን ፍች ጊዜ ሆኖ በደስታ የምናሳልፍበት ቀን ነው። ያው ከዛ ባለፈ ውስጣችንን የሰበሩ ድባቦች፣ ውስጣችንን እንግዲህ ትንሽ ያሳዘኑ ሂደቶች በሰሞኑ ተከስተው የነበሩ ጎንደርም የምናያቸው የተለያዩ አካባቢዎች ላይ እነዚህ ሀዘን ድባብ ካጠሉት ውጭ በጣም በሚያምር መልኩ ነው ረመዳን ያሳለፍ ነው። ዛሬ ኢዱ ላይ የነበረው ሂደት በጣም የደመቀ ያማረ ነው። እንግዲህ በክቡር ዶክተር አብይ አህመድ ጠቅላይ ሚኒስትራችን ጥሪ ምክንያት ብዙ ኢትዮጵያኖች ሀገር ገብተዋል። ወዳጅ የጎረቤት ሀገራቶችን የተለያዩ ተወካዮቻቸውን ልከዋል። በጣም ከፍተኛ ህዝብ ቁጥር የነበረበት የኢድ ሶላት ስነስርዓት ነበር የነበረው። ያ ሂደት ባለበት ሁኔታ ላይ እንግዲህ ብዙ ፕሮግራሞችን ጨርሰን ፋይናል የመጨረሻው ፕሮግራም ላይ ልንገባ ስንል ነው ድንገት ድምፅ ሰማን። እየተረበሸ እንደሆነ ተነገረ። ምንድነው ብዬ የሚመለከተው የመንግስት የስራ ኃላፊ የሆኑት ከጸጥታ መዋቅር ውስጥ አንዱ አመራር ጋር ደውዬ ስጠይቅ ያው ያለው ነገር እንደዛ አካባቢ ሀትር ኤጀንሲ አካባቢ ጭስ ነው ይረጋጉ አሉ። ኦኬ ሰው ይረጋጋ ብዬ ለመድረክ አስተባባሪው ነገርኳቸው። ሰውን አረጋጋ ነው መልሶ ግን ቀጠለ። ረብሻውም ድምፁም የሚረብሽ ስለነበረ ትንሽ ጥሩ አልነበረም እና ዘር ምንድን ነው በሚል ጉዳዮቹን ለመከታተል ሞከር መልሼ ስጠይቅ አይ አስለቃሽ ያዝ ከአንድ ፖሊስ በአጋጣሚ ምናምን ልጦት ድንገት ባርቆበት ምናምን ተባለ። ከጸጥታ መዋቅሩ ይህን የሰማሁት እንግዲህ ያው ረብሻው ትንሽ እያደገ መጥቶ በጣም ሶላት ሰግደን ከጨረስንም በኋላ የሚያስሰግድበት ሰው ሁሉ ሳይቀር ያስለቃሽ ጭስ መጥቶ ስቲል ነው እኔ ራሱ ሳይቀር መድረክ አካባቢ ነው የነበርኩትን የበት ሁኔታ ነው። እንግዲህ በጣም ያማረ ነበረ። በጣም ደስ የሚል ኤድና በጣም በጥሩ ሁኔታ ያሳለፍንበት ኤድና። ነገር ግን ይሄ ክስተት መጥቶ ትንሽ ነገራቶችን ረባበሻቸው። በትክክል ለማጣራት ሞክሬያለሁ። እንዳልኩ ከአንድ ጸጥታ ኃላፊ ከሚመለከታቸው ኮሚሽነር ጋር ተነጋግሬ የነገሩኝ ፌዴራል ፖሊሱ ባርቆበት ነው አሉ። ከዛም ደግሞ በትክክል እዛ አካባቢ ላይ እኛ የመደብናቸው የኛ አስተናጋጆች በአጋጣሚ ሴቶች ያሉበት ቦታ ሴቶች የሚሰግዱበት ቦታ ነበር እና የሰማዕታት ሐውልት አካባቢ ላይ ነው። ሚኒስትሮች ሳይቀሩ የመንግስት ሴት ሚኒስትሮች፣ ሙስሊም ሚኒስትሮች ቦታው ላይ የነበሩ ሚኒስትሮችን አግኝቻለሁ። በአይነች ያዩትን ክስተት ሲነግሩኝ ከአንድ ፌዴራል ፖሊስ ነው እንግዲህ ተወርውሯል የሚሉት። ምክንያቱም የሚባርቅ ነገር ወይም ዝም ብሎ የሚወድቅ ነገር አይደለም፣ ፈቶ መለቀቅ አለበት። አስለቃሽ ጭሱ ተፈቶ ነው የተለቀቀው፣ ወደ ሰው ነው የተጣለው። ሴቶቹና ህጻናቶች ያሉበት ቦታ ላይ ነው የተወረወረው። ሰው በዛ ሰዓት ላይ ወደ መረባበሽ ስሜት ውስጥ ገባ። ሴቶቹ በድንጋጤ መሮጥ መነሳት ያፍናል። የአይነት ሁኔታ ሲፈጠር በዛ ሂደት ውስጥ እያሉ ነው እንግዲህ ሰውን ደግሞ አትውጣ አትሂድ ወደዛ አትሂድ የሚለው ግፊ ሲመጣ በመካከል ሰውየውንም ይዘውት ነበር። በየኛ አስተባባሪ የሆነ አንድ ሚድራል የሚባል ልጅ ያንን ቦታ የሚመራው በማስተባበር የሚመራው ልጅ ይዞት ነበር። ከያዙት በኋላ ነው መጥተው ሌሎች ፌዴራል ፖሊሶች ልቀቁ ብለው እንዲያስለቀቁት እሱም ይቅርታ ጠይቋል። እኔ ባርቆብኝ ነው ሳላስብ ነው ምናምን ብሎ ደንግጦ እየተናገረ የነበረበት ሂደት ነው የነበረው። ያ ሁኔታ ተከሰተ፣ ሰው ወደ ስሜት ውስጥ ገባ። እንደገና ደግሞ መገፋት፣ ወደዛ አትሄድም፣ ወደዚህ አትመጣም፣ ሶላት አልሰገደም፣ በዚህ አይነት ነገር ውስጥ ሲገባ ተኩስ ተጀመረ። ወደ አየር ላይ አስለቃሽ ጭሶች መሰል ነገራቶች እየተደረጉ ሲሄዱ እንግዲህ አቅጣጫ አስተው ረብሻዎች ትንሽ ደስ የማይል ነገር ተከስቷል። እስካሁን ድረስ ባለኝ መረጃ የሞተ ሰው የለም። የተጎዱ ሰዎች አሉ፣ የተለያየ በሆስፒታል ውስጥ የገቡ ተጎድተው አይናቸው አካባቢ ተመተው በተለያየ ነገር ተመተዋል። ሆስፒታል ሕክምና ላይ ያሉ ሰዎች አሉ። ይሄ ነው ክስተቱ። እኛ በትክክል ግን መጣራት አለበት። ለምን፣ እንዴት፣ ማን፣ ምን የሚሉት ነገሮች መታየት አለባቸው። ይሄ በጣም ትልቅ የሆነ ታሪካዊ የሆነ እንደ ኢትዮጵያን ሙስሊምስ ትልቅ የውጭ እንግዳ ጠፍተን በልዩ ሁኔታ እያከበርነው የነበረው ኢድ ስለነበረ እነዚህ ነገራቶች ትንሽ ከባድ ናቸው። አንድ ጥያቄ ላክልና በተለያዩ ሃይማኖት ተከታዮች ዘንድ የሚታዩ ግጭቶች በተለያዩ የኢትዮጵያ ከተሞች አካባቢዎች እየታዩ ነው። በዘመናት ውስጥ የነበረውን አኗኗር የሚያፈርስ ነው የሚሉ አስተያየቶችም ተደጋግሞ ይሰማሉ። ሁኔታዎችን ለማስተካከል ወደ ቀደመ መከባበርና መቻቻሉ ለማምጣት ምን መደረግ አለበት ብሎ ያስባሉ? ሰው በግልም ሆነ በጋራ ሊያደርግ የሚችለው ነገር ምንድን ነው? ወላሂ እኔ በዚህ ጉዳይ ላይ እንዳልኩ አሁን በዚህ በረመዳን ውስጥ ብቻ የተከሰተውን ያለፉት እንግዲህ በእነዚህ በመጨረሻው ጊዜያቶች ውስጥ እዚህ ሀገር ላይ ያለፍንባቸው ያሉ ከባድ የፈተና ጊዜያቶች አሉ። በሰሞኑ ተከስቶ የነበረው የጎንደር ክስተት በጣም ልብ ሰባሪ፣ አንገታችን ያስደፋ ድርጊት ነው። ቤተ እምነት ተደፍሯል፣ ቀብር ላይ መሳሪያ ተጥሏል፣ ተተኩሷል፣ ሰው ተገሏል፣ ህይወት ጠፍቷል፣ ንብረት ተዘርፏል፣ ሰው በማንነቱ በእምነቱ ተመርጦ በጣም ብዙ ነገሮች ደርሰዋል። ለምን እንዴት ይሄ ህግና ስርዓት ባለበት ሀገር ውስጥ የሃይማኖት አባቶች፣ ሀገር ሽማግሌዎች ባሉበት ሀገር ውስጥ ይህ ሁሉ ለምን ተካሄደ
የሚለው ያቂ ሆኖብኛል። እንዴት እዚህ ደረጃ እንደደረሱን ማሰብም ከብዶኛል። ምንድን ነው የሆነ ያለው የሚለው ነገር በትክክል መፈተሽና ማየት የሁላችንም ኃላፊነት ነው ብዬ አስባለሁ። በጣም ብዙ የጎደሉን በዛ በጣም ብዙ ያልሰራናቸው የቤት ስራዎች እንዳሉ ትልቅ ማሳያ ነው። ጥፋት ያጠፉ አካላቶች በህግና በስርዓት መንግስት ኃላፊነት ሁልጊዜ በተለያየ ቦታ አማራ ክልል ላይ ለምሳሌ ከአሁን በፊት ስቴ ላይ የተለያዩ መስጊዶች ተቃጠሉ። ምን ተወሰነባቸው አናውቅም። ሞጣ ላይ የሁሉ ጉድ ደረሰ፣ የሁሉ ማህበረሰብ ላይ ፈተና ወደቀ። በተለያየ ቦታዎች ላይ የተለያዩ ቤተ እምነቶች፣ ቤተ ክርስቲያኖች እና የሃይማኖት ተቋማቶች ላይ ውድመት ደረሰ። ይህን ያደረጉት ሰዎች በዚህ ደረጃ ነከሌ ሆነው ወንጀለኛ ተለይቶ የማያዳግም ቅጣት ተቀጠሉ፣ ሰዎች ማስተማሪያ ሆኑ ያየንበት ሂደት የለም በሚባል ደረጃ ነው። መንግስት ይሄ ክፍተቱ ነው ይህን አርሙ በግልጽና በማያዳግም መልኩ እርምጃ ወስዶ ህዝብን ማረጋጋት የመጀመሪያው ስራ ነው። ከዛ ያለፈውና ትልቁ የቤት ስራ ግን እነዚህ ሃይማኖቶች እንደተባለው የእምነታቸው መገለጫ አይደለም፣ የማንነታቸው ማሳያ አይደለም። መጽሐፍት የምናምን ተከታዮች ብዙ የሚያግባቡን የመጽሐፍ ታሪኮች አሉ። መጽሐፍቶቻችን ላይ የጋራ የሆኑ በጣም ውስን የሚያለያዩ በነዛ ደግሞ ተከባብረን እውቅና ተሰጠን ነው የእምነታችን መገለጫ መለያም ነው ብዬ አምናለሁ። ያን ጥሰን ነው ዛሬ በጥላቻ በሚሰበኩ ስብከቶች በጥላቻ ተሞልቶ ማህበረሰብ ሌት ተቀን በሚሰሩ የጥላቻ ዛሬ በጣም ከባድ ፈተና እየሆነ ያለው ቤተ እምነት ላይ እኔ የእምነት ትምህርቶች እየተሰጡ ነው ብዬ ለማለት እስኪቸግረኝ ድረስ ማለት ነው። ምክንያቱም መጣልህ ሊያጠፉ ሆነው ሊይዙህ ነው። እምነትን እየተጠበቀ ያለው ስለ እምነት እየተወራ ያለው ሌሎች ስለ ሌሎች በማስፈራራት እንጂ ስለ እምነቱ ወይም ዶግማና መመሪያ አይደለም በዛ ደረጃ እየሄደ ያለው እና እነዚህ ነገራቶች ብዙ ዋጋ አስከፈሉ፣ ብዙ መስመር አሳቱ፣ ብዙ ድንበር እንድናልፍ አደረጉ። ሃይማኖት ቤተ እምነቶች አማኞቻቸውን መፈተሽ፣ የሀገር ሽማግሌዎች ማህበረሰባቸው ላይ ያላቸውን ግንኙነት በትክክል ማየት ወዴት እየሄድ እንደሆነ። ምክንያቱም መቆሚያ የሌለው ጥፋት አንድኛችን አንድኛችንን ይዘን መኖር ካልቻን ይች ሀገር እንግዲህ በፈጣሪ ውሳኔ አብረን እንድንኖር ተፈጥሮብናል፣ ተወስኖብናል። ይች ሀገር የጋራ ሀገራችን ናት። ማንኛችንም አንድኛችን አንድኛችን አጥፍተን አንድኛችንን ገፍተን መኖር አንችልም። ይች ሀገር ላይ ባሉን ነገሮች ተመካክረን ተባብረን እውቅና ተሰጣተን መሄድ ካልቻለን አብረን ነው የምንጠፋው። እንደ ሀገር ሀገር የሚባለውን ነገር ነው የምናጣውና ያንን ታሳቢ ያደረገ ስራ መሰራት አለበት ብዬ አምናለሁኝ። እሱ ላይ ጉድለታችን እያስተካከል አርመን መሄድ ከቻለን ብዙ ነገሮች እንደሚለወጡ ተስፋ አደርጋለሁኝ። ችግሮቻችን እያደጉ እንዳይሄዱ መነጋገርን አማራጭ አድርገን ይዘን ወደ ማህበረሰባችን ውስጥ የገባውን በሽታ የማውጣት የኛ ኃላፊነት ትልቅ ስራ አለብን ብዬ አምናለሁ። ይህን ካደረግን እንደ ሀገር መቀጠል የምንችልበት ግንኙነታችንና ያለፈው ታሪካችን ማንነታችን መመለስ የምንችልበት እድል እንደሚኖር ተስፋ አደርጋለሁ። እጅግ በጣም አመሰግናለሁ ኡስታዝ አቡበከር አህመድ። መልካም ቀን ይሁንልዎት፣ መልካም በዓል ይሁንልዎት። ለሁላችን አመሰግናለሁ። ሰዎች ላይ በማንነትን ያነጣጠረ የሰዎችን ነጻነት የገፈፈ የእምነት ቦታዎችን ያረከሰ ተግባር የፈጸሙ አካላቶች ላይ ፈጣንና የማያዳግም እርምጃ ወስዶ ለህዝብ ሊያሳውቅ ይገባል። ይሄ የመንግስት ኃላፊነት ነው። እየሰሩበት ያለው ነገር አለ። በበለጠ አጠናክረውት እንዲሰሩ ከዛ ባለፈ እንደ ሙስሊም እኛ የታዘዝንበት የተከለቅንበት አክላቅ ስነ ምግባር አለን። ክፋትን በክፋት እንድንመልስ የታዘዝን ህዝቦች አይደለንም እና እያንዳንዱ ነገር ፍትሐዊነትን በሞላው ሌሎችን በማይነካ እነዚህ የጥፋት ምሳሌ የሆኑ አካላቶች የእኛ ሞዴሎች የእኛ ተምሳሌቶች አይደሉም። ተምሳሌታችን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። የእኛ ማንነት መልካምን መመለስ ነው። አሁንም በሰላም በፍቅር በመከባበር እቻ ሀገራችን ያጠፉትን ተከትለን ካጠፋን እንደ ሀገር መቀጠላችን ከባድ ነው። ሰላም የሁላችን ዋስትና ነው። ትልቁን ድርሻ ትናንትን ዛሬን የያዝን ለሰላም ተምሳሌት ከእምነታችን መገለጫ ሁሉ ያለን ሙስሊሞች ያ ተግባራችን የሁልጊዜ መገለጫችን እንዲሆን ነው። እንግዲህ ኢዳችንን ያማረ አላህ ያድርግልን፣ ህብረታችንን ያጠናክርልን። አላህ ጾማቸውን ከተቀበላቸው፣ አላህ ምህረቱን ከለገዛቸው፣ የሁለት ሀገሩ ዒድ ከሚአይዱ አላህ ዘንድ ተቀባይነት ካላቸው ያድርግልን። አላህ መጨረሻችንን ያሳምርልን። ተቀበለ አላሁ ሚና ወሚንኩም ሳሊሕ አልአዕማል። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።